ሰላም እንደምን አላችሁ? ኢየሩስ ነኝ። እንኳን ወደ ሉሉስ ሬሲፒስ በሰላም መጣችሁ። ዛሬ የተለያዩ የቀይ ስር አሰራሮችን እናያለን። ከቅጠሉ ጀምሮ አብራችሁን ቆዩ። ስሩን እንጂ ቅጠሉን ብዙ አንጠቀምበትም። ቅጠሉ ግን ብዙ ንጥረ ነገሮችን ይይዛል። ከፍ ያለ ቫይታሚን ኬ፣ ከፍ ያለ ቫይታሚን ሲ እና ፋይበር አለው። የቆስጣ ዘር ቤተሰብ ነው። ለሰላጣም እንጠቀምበታለን። አሁን ደግሞ እንዴት እንደምናበስለው ነው። ልክ እንደ ቆስጣ ወይም እንደ ጎመን ቅጠሉን ከአንጓው ለይተን እንከትፈዋለን። እንደምንፈልገው መጠን ቅጠሉን ማድረግ መበጣጠስም ወይም መክተፍ እንችላለን። ለይተን እናስቀምጣቸዋለን። አሁን መጥበሻችን ላይ ነጭ ሽንኩርትና ዘይት አድርገን ትንሽ ቲማቲም በኋላ ላይ ለማሳመሪያ እንዲሆን ሰርተን ስንጨርስ ጠበስ እናደርገዋለን። በዛው መጥበሻ ላይ የቀይ ስሩ አንጓው ወይም እንጨቱን የከተፍነውን እናደርጋለን። ተጨማሪ ነጭ ሽንኩርት እናደርጋለን። የራሱ ጣዕም እንዲኖረው ቁንዶ በርበሬ ወይም ጨው እናደርግበታለን። ከሌሎቹ ትንሽ ጊዜ ስለሚፈጅ ትንሽዬ ውሃ አድርገን እንከድነዋለን። ከዛ ከፍተን ቅጠሉን እናደርጋለን። እዛው እናገላብጠዋለን። እንደ ቆስጣ ነው፣ ቶሎ ድክም ይላል በእሳት። ቁንዶ በርበሬ ተጨማሪ እናደርጋለን። ተጨማሪ ጨው ካስፈለገ እናደርጋለን። እዛው እያገላበጥነው ሳንከድነው ባልበዛ እሳት በስሏል። እናወጣዋለን። ወዲያው ከመጥበሻው ላይ እናወጣዋለን፣ ብዙ እንዳይበስል። እዛው መጥበሻ ላይ ዶሮን ጠብሳለን፣ ማባያ እንዲሆን። ዶሮ ላይ ጥብስ ቅጠል የተፈጨውን ቁንዶ በርበሬና ጨው አድርገንበት ነው የለወስነው መጀመሪያ ላይ ድስቱ ላይ ከመግባቱ በፊት። ከዛ ከላይ ደግሞ ጥብስ ቅጠልና ታይም አድርገናል። ከሌለ ጥብስ ቅጠል ብቻ ማድረግ ይቻላል። እንደዚህ እያገላበጠን የምንፈልገው ከለር እስከሚደርስ ድረስ ቅቤ አድርገናል። ለጣዕሙ ጥሩ ስለሆነ እንደዚሁም ቶሎ እንዳያር ያደርገዋል። እንደዚህ እያገላበጥን የምንፈልገው ጣዕም፣ የምንፈልገው መብሰል ደረጃ፣ የምንፈልገው ከለር እስከሚያመጣ ድረስ እናገላብጠዋለን። ብቻ በሰለ ብለን ስንጨርስ እንከድነዋለን ለትንሽ ደቂቃ፣ በጣም ባነሰ እሳት። እንፋሎቱ ቆንጆ ለስላሳ እንዲያደርገው ዶሮ ጨርሰናል። ከቀይ ስራችን ላይ ዶሮአችንን እናደርጋለን። ጥሩ የሆነ ወይራ ዘይት ካለን እሱ መጠቀም እንችላለን። ከላይ ቅድም የጠበስናት ቲማቲም ከላይ ጥሩ የሆነ ስንበላው ዶሮ እንዳይደርቅ አፋችን ውስጥ ቆንጆ የሆነ ውሃ ይፈጥራል። በጣም ይጣፍጣል። ሁሉም ጥሩ አይነት አበሳሰል ነው የበሰሉት። ድክም እስኪሉ ድረስ አትክልቶቹ አልበሰሉም። የመጀመሪያው በቅጠሉ የሰራ ነው ይሄ ነው። ሁለተኛው በስሩ ነው የምንሰራው። ቀይ ስሩን ከምንቀቅለው እንደዚህ በእንፋሎት እናበስለዋለን። 45 ደቂቃ ይወስዳል በመካከለኛ። ከዛ ካሮት፣ ከስሩ ደግሞ ድንች የተቀቀለ ነው። ብዙ ጊዜ አይፈጅም። ካሮት እናወጣዋለን። ድንቹ ከሱ በዛ ስለሚል ጊዜ የሚፈልገው እናስቀረውና እንደዚህ እንከታትፈዋለን። ሽንኩርት ደግሞ በቀጫጭኑ እንደዚህ እንከትፋለን። አንድ ራስ ሽንኩርት፣ የምንፈልጋቸው የተከተፈው ድንች፣ ቀይ ስራችን
ካሮታችን እና ሽንኩርት፣ ፓርስሊ የተፈጨ እንደዚህ ወይም በጣም ደቆ የተከተፈ፣ ቀይ ስር መጀመሪያ ይገባል። እንሰራው ነው አሁን ቃሪያው፣ ካሮቱ፣ ከዛ ድንች ከስር እንዳይሆን ከላይ ይሁን፣ ምክንያቱም እንዳይሰባበር። ከዚህ ላይ አሁን የምንፈልገውን ዘይት፣ ሎሚ ወይም አቸቶ፣ አፕል ሳይደር ቪኒገር ካለን እሱ ጥሩ ነው። ሽንኩርት የከተፍነውን፣ ፓርስሊ የከተፍነውን፣ ወይራ ዘይታችንን እናደርጋለን። ጨውና ቁንዶ በርበሬ እዚህ ጋር ነው የሚገቡት። ሌላ ተጨማሪ የምንፈልገው ነገር ካለ የሚያቃጥለውን ቃሪያ መጨመር ከፈለግን እንጨምራለን። አሁን አልጨመርንም። መቀመሚያ የምንለውን ነገራችንን ሁሉ እንጨምራለን። እኛ ግን የተጠቀምነው ጨው፣ ቁንዶ በርበሬ፣ ወይራ ዘይትና አቸቶ፣ ሎሚ ነው። ሳንፍላወር ሲድ ካለ አለ፣ ከሌለ ሳይኖርም ችግር የለውም። እንደዚህ እናደባልቀዋለን። የምንፈልገውን ጣዕም እስከሚያመጣ ድረስ ጨው ሊያንሰው ይችላል ወይ ቁንዶ በርበሬ ሊያንሰው ይችላል። እየቀመስን እንደዚህ እናገላብጠዋለን። ድንቹ እንዳይፈርስ በጥንቃቄ እናገላብጠዋለን። ካሮቱ የበሰለው በእንፋሎት ነው። ቆንጆ ሆኖ በስሏል። እንደዚሁም ቀይ ስሩ፣ ጤናማ የሆነ ስብ አለው። ወይራ ዘይቱ ወይም ደግሞ ከሰንፍላወር ሲድ የምናገኘው። ለምግብ ለመብላት ሬዲ ነን። ብዙ ነው በብዛት የሚሆነው ስንሰራ እንደዚህ አንዱ ድንች አንዱ ቀይ ስር ሁለቱም ቀይ ስር ይበዛል። የተረፈውን ፍሪጅ ውስጥ ማስቀመጥ እንችላለን። ለሳምንቱ ቆንጆ ጤናማ የሆነ ምሳ ወይ ራት ይሆናል። ለስራ የምንወስደው ወይም ቤት የምንመገበው። ለዚህ ክድና አድርገን ፍሪጅ ውስጥ ማስቀመጥ እንችላለን። ሶስተኛው ከእንቁላል ጋር አብሮ የሚሰራ እንደ ሰላጣ ነው። እንቁላል መቁረጫ ካለን አለን፣ ከሌለን በእጃችን በቢላዋ እንቆርጠዋለን። ቀይ ስር ከስር ይሆናል። እንቁላሉ ከስር ከሆነ እንዳይፈርስ ነው። ሽንኩርት፣ ከዚህ በኋላ የፈለግነውን ማድረግ እንችላለን። ቃሪያ አድርገናል። የሚያቃጥለውን ቃሪያ መጨመር ከፈለጋችሁ ጥሩ ነው፣ እንደውም ይጣፍጣል። ሰንፍላወር ሲድ አደረግንበት። ጎት ቺዝ ነው ይሄ፣ የፍየል ቺዝ ነው። ከሌለ ጤናማ ስለሆነ ነው የሚጠቀመው። ከሌለ ማንኛውም ፌታ ቺዝ ሊሆን ይችላል። ሀገር ቤት ከሆነ አይብ ሊሆን ይችላል። ከዚህ ላይ ዘይት፣ አቸቶ ወይ ሎሚ፣ ቁንዶ በርበሬ እና ጨው እንጨምራለን። ከላይ የተጠቀምነው ሚንት ወይም ናና ነው። በጣም ይጣፍጣል አብሮ ሲበላ ሲደባለቅ። ጤናማ ቆንጆ የፕሮቲን ምንጭ የሆነ እንቁላል አለው። ዘይቱ ጤናማ ስብ አለው። አትክልቱ ሚነራሎች፣ ቫይታሚኖች የምናገኝበት ነው። ለማየት ደስ ይላል፣ ስትበሉት ደስ ይላል። ዛሬ አጭር ቀላልና ጣፋጭ የሆኑ 3 አይነት የቀይ ስር አሰራሮችን አይተናል። እንደምትወዷቸው ተስፋ እናደርጋለን። ሞክሯቸው። እንደ ሁልጊዜው ላይክ፣ ሼር ማድረጋችሁን ቀጥሉ። አዲስ ከሆናችሁ ሰብስክራይብ አድርጉ። ሁልጊዜም እናመሰግናለን ላይክ፣ ሼር፣ ሰብስክራይብ ስለምታደርጉ። በሚቀጥለው ቪዲዮ እስከምናያችሁ መልካም ጊዜ